ሰላም ጤና ይስጥልን ክብራትና ክብራን እንደምን አላችሁልኝ? እኔ እጅግ በጣም ሰላም ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ። ወደ ቻናሌ ስለመጣችሁ በመጀመሪያ እጅግ በጣም ደስ ብሎኛል። ሂውማኒቲ ቻናል እንግዲህ ለእናንተ አስተማሪ ናቸው፣ ቆንጆ ናቸው። ህይወታችንን፣ አስተሳሰባችንን፣ አመለካከታችንን፣ ብዙ ነገሮቻችንን ልንቀይርባቸው እንችላለን ብለን ያሰብንባቸውን ነገሮች ወይም ትምህርቶች ለእናንተ ይዘን መጥተናል። እንግዲህ ይህንን ቪዲዮ የምትመለከቱ ሁላችሁም ቻናሉን ሰብስክራይብ እንድታደርጉ እንዲሁም ደግሞ የቻናል አዲስ እንደመሆኑ መጠን ደግሞ ለወዳጆቻችሁ ደግሞ ሼር እያደረጋችሁ እነሱም የቻናላችን ቤተሰብም ሆነው ቻናላችን እንዲያድግም እነሱም ደግሞ እውቀታቸውን እንዲያሰፉ ሼር እንድታደርጉም ደግሞ በዚሁ አጋጣሚ መልክቴን አስተላልፋለሁ። እንዲቀርቡ የምትፈልጓቸው ማንኛቸውም ደግሞ ሀሳቦች ካሉ ኮሜንት ሴክሽን ላይ ገብታችሁ ይሄ እንዲቀርብ እንፈልጋለን ብላችሁ በጽፉልኝ እንግዲህ እኔ ለማቅረብ ዝግጁ ነኝ። እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። ተመስገን ነኝ። አብረን እንቆይ።